የማይጣላ ህሊና አይንን ተከዋክብት ያስተካክልና ጥርስን ከከናፍር ያሽ የሚጨለፍ ጸዳል ያጎናጽፍና ከራስ እስከ ጥፍር ውበት ይቀባና ያንተ ያንን ውብ ቁመና አድርጎት ይቀራል የማስተዋል ምስኪን የመገንዘብ ወና ግጥም አረጋሽ ሰይፉ ኢትዮጵያ ለቅቄ ከመኮብለሌ ሀያ ቀናት በፊት በረከት ስምሆን ቢሮ ካስጠራኝ በኋላ የሚከተለውን ነገረኝ በገዛ ገንዘባችን በሚታተም መጽሔት እየተሰደብን ልንቀጥል አንችልም ጎንደር ሄደ በሠራው ሥራ ብዙ ጓዶችን አቁስልሃል ስለዚህ የምትመራው ድርጅት የሚዘጋም ከሆነ ወይም ሌላ የሚደረግ ካለ በቅርቡ ውሳኔያችን እነግረሃለን አለኝና በረከትን ተሰና ብች ወጣው እንደገና በሦስተኛው ቀን የጸጥታው መሥሪያ ቤት ሹም ክንፈ ከጠራኝ በኋላ ለሻቢያ መረጃዎች የማቀበል ስራ እንደምሰራ ከተለያዩ ምንጮች ጥቆማዎች እንደደረሳቸው ነገረኝ አያያዝናም ጥቆማውን የሚያረጋግጥ በቂ መረጃ አለማግኘታቸውን በማከል የኔን ምላሽ ጠየቀኝ አልደነገጥኩም የክንፈ ንግግር አስደንጋጭ ቢሆንም ያልደነገጥኩበት ምክንያትም ነበረኝ የከረመ ወሬ ነበርም በዚያ ሰሞን አንዳንድ የግል ጋዜጦች ይህን የመሰለ ስም ማጥፋት በእኔ ላይ የጻፉ ነበር የአብዮታዊ ዲሞክራሲና የውይን ጋዜጦች ዋና አዘጋጆችም ይህን የመሰለ ወሬ ማስወራት ከጀመሩ ሰነባብተዋል ከፋና ሬዲዮ ሥራ አስኪያጅ ከሙልጌታ ገሰሰ ጋር ባቡር ጣቢያው አጥገብ ከሚገኘው ከረምቦላ ቤት ተገናኝተን ስለዚህ ጉዳይ አንስተን ስናወራ የሻቢያ ነህ ብለው ካመኑ ምን ወሬ ያስፈልግሃል መፍትሄው አንተን በድብቅ መከታተል ብቻ ነበር ሲል የግላ አስተያየቱን ነግሮኝ ነበርም ዞሮ ዞሮ በተለያዩ መነሻዎችና ፍላጎቶች ታዘውም ሆነ በግላቸው በሚዲያ አካባቢ ስሜን የማጥቆር ዘመቻውን በማካሄድ ላይ መሆናቸው ግልጽ ነበረ በመጨረሻ ይኸው ክንፈ ቢሮ ጠርቶ መልሶ ለእኔው ይነግረኛል ከኮበለልኩ በኋላ ጦቢያ ጋዜጣ በግንቦት 21993 እትሙ የሻቢያ ሰላይ ሆኜ ቆይቼ ስራዬን አብቅቼ እንደወጣው ጽፏል አያይዞም በፕሮፓጋንዳው ዙሪያ ያሉ ካድሬዎች የሚሰማን አጣን የሚሰማን አጣን እንጂ ተናግረን ነበረ ብለው መቆጨታቸውን ዘግቦ አንብብ ያለሁኝ ኢንዲያኖሽን ኦሽን ኒውስ ሌተር በቁጥር 949 ትሙ እኔን በተመለከተ በአብዛኛው ሐሰት የሆነ ዘገባ አተሟል የኢህአዴግ መሪዎች ጥሏቸው የሚሄድ አባላቸውን ቀድመው ስም የማጥቆር ዘዴ እንደሚጠቀሙ ማውቃለው የሆነ ሆኖ ወሬው ሐሰት መሆኑና ሚዲያዎች እየጻፉት እንደከረሙት ባጭሩ ላስረዳው ሞከርኩኝ ክንፈ አዳምጦኝ ሲያበቃ ወሬው ሐሰት ነው ወይስ አይደለም የሚለውን ወደፊት እናየዋለን ሲል ጀመረና አንተ ላይ ብዙ ግፊት አለብን ሲል አከለበት እናም አሰናበተኝ ክንፈ ሰበብ ፈጥሮ እኔን ከአገር እንዲያባርር መታዘዙን ጠረጠርኩኝ የቡርቃ ዝምታ አልተመቻቸውም በጋዜጦች ላይ የጻፍኳቸው ደግሞ በረከት ቂም ይዟል ይኸው ነው ባይሆን ኖሮ ክንፈ ቢሮ ጠርቶ አይኔን ማየት እየሸሸ በተለሳለሰ ሁኔታ አያናገረኝም ነበር በእርግጥ የሻቢያ ሰላይ ነው ብለው ጠርጥረው ቢሆን ኖሮ እንዳ አሰፋ አማሩ ግንባስ ደግፈው ይረሽኑኝ ነበር ብዙ አቡነ መርቆሪዎስ በኬንያ በኩል ሲሸሹ ክንፈ ያውቅ የነበረ ሲሆን መንገድ ላይ ችግር እንዳይገጥማቸው ጥበቃ ተደርጎላቸዋል እሳቸው ግን ያንን አያውቁም ነበር አሰፋ ጫቦ ላይ በተሰራው ድራማ እኔም ተካፋይ ነበርኩኝ የደራሲና የገጣሚ አበራ ለማ ጉዳይ ወሬን ሰምቻለውኝ በተለመደው ድራማ እንዲኮበልል ነበር የተደረገው እውቁ ዲፕሎማትና ጋዜጠኛ ማዕረጉ በዛብህም ለመኮብለል ፈቃደኛ ባለመሆኑ ያለ ስሙ ስም ተለጥፎበት እስር ቤት እንዲሰነብት ተደርጓል። የቴሌቪዥን ድርጅት ስራ አስኪያጅ ተሾማ ስርዓት በተመሳሳይ ውጣ አት እንዲወጣ አድርገው እንደሚባለው ተገፍቶ መኮብለሉን እያወቅን እንዳላወቅን ከራርመናል ፕሮፌሰር ታዬ ወልደ ሰማያት ከአሜሪካ እንዳይመለሱ ተነግሯቸው ነበረ ፈቃደኛ ባለመሆኑ አምስት ዓመት ተቆለፈባቸው አሰፋ አማሩ በጥይት ተደብድቦ የተገደለው በእንግሊዝ ሰላይነት ተጠጥርጥሮ እንጂ የደህንነቱ መስሪያ ቤት የተጨበጠ ማስረጃ አልነበረውም ታምራት ላይኔ ተመክሬ ተመክሬ አልሰማ ብያለው የተሰኘውን ታሪካዊ ንግግር ያደረገው ይህን ካልተናገር ክብሌን የተባለውን ልጅህን አይንህ እያየን ገድለዋለን ብለው ስለ አስፈራሩት መሆኑን ታምራት ራሱ ተናግሯል አለቆቼ ያልፈለጓቸውን ሰዎች ከጃንሆይ እና ከደርግ የተለዩ ስልቶችን ይጠቀማሉ ጃንሆይ የተቀነባበሩ አደጋዎችንና የመጠጥ ቤት ግጭቶችን የተጠቀሙ የነበረ ሲሆን ደርግ ሰበብ አይፈልግም ገድሎ በሬዲዮ የፍየል ወጠጤን ያዘፈናል የኔዎቹ ሰዎች የማስወገጃ ስልት ካለፉት ስርዓቶች ሁሉ የተለየ ነው በቅድሚያ ከቀይ ሽብር ጋር እንደ ምንም ሊያያይዙ ይሞክራሉ አሊያም ካላቸው ሙስና የሚመስል ነገር ለማግኘት ደፋ ቀና ይላሉ ወይም አንብበውት የማያውቁትን የፈረደበትን ህገ መንግስት ይጠቅሳሉ ህጋዊ መስል ዘንድ ደግሞ ፍርድ ቤት እያመላለሱ በቲቪ እያሳዩ ያሸማቅቁሃል ለመታሰር የሚያበቃ ሰበብ ፈልገው ካጡ እንድትኮበልል ያስፈራሩሃል የድርጅት አባል ከወንክ ደግሞ በጉን ያስመክሩሃል እንድትታሰር የታዘዘበትን ወረቀት እንድታይ ይደረጋል አንተ ሚስጢር ያገኘ ይመስልህና እንደ ገበሬ ለብሰ እንደ ተዋናይ ድራማ እየሠራህ በሞያሌ በኩል ስትገሰግስ እነሱ እየሳቁ ኬላ ላይ እንዳትያዝ እንቅፋት እንዳይገጥምህ መንገዱን ያመቻቹልሃል አንድ ሰሞን በሬዲዮ የጉዞ ጀብድህን ከለፈለፍክ በኋላ ለዘላለሙ ተረሳለ። አለቆቼ ሰላይነት የተባለችውንም እንደ አንድ ፍቱን ዘዴ ይጠቀሙበታል ከአሜሪካ ከመጣ ሲያ የሚል ወሬ የሚያስወሩብህ ከነገሩ ጾም የተባለውን ያህል ተዘፈነ ዘፈን እየዘፈን ክትኬትህን ታድሳለ የምር ለሲያይ እንደሚሠራ የሚታማ ሰው ሲሾምና ሲሸለም ትመለከትም የአገርህ ነገር ግራ ፈትል ይሆን እንግዲህ ልዩ ልዩ ታርጋ እየተለጠፈላቸው የተገደሉ የታሰሩና ከሀገር የተባረሩ ዜጎች ቤቱ ይቁጠራቸው እኔም ታዲያ ከእስሩ ከስርአቱ ጋር እጅና ጓንቶኜ ቢያንስ በሚዲያ በሚደረግ የስም ማጥፋት ዘመቻ ላይ ሰርቻለሁኝ በአንድ ወቅት ማኔ ቴቄል መስፍን በሚል ርዕስ ፎይታ መጽሔት ላይ ስለ ፕሮፌሰር መስፍን ወልደ ማርያም የሰፈረው በአብዛኛው ነጭ ውሸት ነበር የእኛ ዘመን አንበሶች ቃላትና አሳብ እያዋጡ የሚጽፏቸውን የማተም ግዴታ ነበረብኝ ነው እኔም ተራይ ደረሰ ለእኔ ተዘጋጀልኝ የማስወገጃ ታርጋ ደግሞ የሻቢያ ሰላይነት ሆነ ያን ቀን ከክንፈ ቢሮ ከወጣው በኋላ የፕሮፌሰር መስፍን ወልደ ማርያም ጥቂት ስንኞችን ለማስታውስ እየሞከርኩ ወደ ቢሾፍቱ ነዳሁኝ እዚያ ለማደር ወስኜ ነበር የማይጣላ ህሊና ያለው እንዴት የታደለ ነው ህሊናውን የገደለ ሰው ማን ሊቀረው ምን ሊያቅተው የጉልበቱ መሳሪያ ነው ጊዜ ጉልበቱን እስቲ ሰብረው ይል ነበር ግጥሙ በወራ መያዝያ 1993 ዓ አንድ ቀን ማለዳ ቀላል ሻንጣን ጠልጥዬ ከቦሪያ አየር ማረፊያ ተገኘው የቤት ቃይንና መጽሕፍቶቼን እንዳሉ አለው ሆኖም ድንገት መንገዴ ተደናቀፈ ከመጨረሻው ፍተሻ ላይ ካሉት ፓስፖርት መርማሪዎች አንዷ ዱብዳ አፈነዳችብኝ ተስፋዬ ገብራ ከሀገር እንዳትወጣ የሚል መመሪያ ከጸጥታው መስሪያ ቤት ደርሶናል አለችኝ ክንፈ ከርቸሌ ሊልከኝ ማሰቡን ጠረጠሩ ለምን ስል ጠየቅኳት እሱን አላውቅም አያያዘችና ለማንኛውም ተከተለኝ አለችኝ እየመራች ወስዳ ለአንዲት በዕድሜዋ የገፋሽ ሴት አስረከበችኝ የተረከበችኝ ሴት አንድ ወንበር ላይ ጎልታኝ ወደ ውስጥ ገብታ ስልክ ደወለች በሩን ስላልዘጋችው ስትነጋገር ይሰማኛል ጆሮዬን ጣል አደረግኩኝ መጥቷል አለ አዎ የሚሉ ቃላትን ሰማው ቆየችና ደግሞ ምላሽ ቀጠለች ድምጿን ለመቀነስ አልሞከረችም አለ እዚሁ ነው ምንም ነው አ አዎ አይ እሺ እሺ ገብቶኛል ስልኩን ዘግታ ወደ እኔ መጣች በፈገግታ ተውጣ ፓስፖርቴን እየመለሰልችልኝ እንዲህ አለችኝ በስመ ሞክሼ ስለሆነ ያቆየንህ ከይቅርታ ጋር መንገድህን መቀጠል ትችላለህ አለችኝ በዚያው ቅጽበት አንድ ሐሳብ ብልጭ አለልኝ ክንፈ ዘንድ ነበር የደወልሽው ስል ጠየቅኳት አይደለም አቶ ክንፈ አይደሉ አለች በድንገት ስለጠየቅኳት ገጽቷ ላይ ከሚነበበው ድንጋጤ ሁሉንም ተረዳው የደወለችው ለክንፈ ነው ክንፈ ካልሆነ እኔን ሊያስቆመኝ የሚችል የለም ብዬ ነው አልኳትኝ አይ እሱን አናውቅም አሁን ሜድ ትችላለህ አለችን ከአንድ ሰዓት ተኩል በኋላ አይሮፕላኑ ናይሮቢ አረፈ በዕድሜ የገፋችው ሴት በሩን ሳትዘጋ ዘጋ ክንፈን ያነጋገረችው እንደዚያ እንድታደርግ ታዛ ሊሆን እንደሚችል እያው ጠነጠንኩኝ ናይሮቢ ገባው ክንፈ ከያዘኝ በኋላ መልሶ ለምን ሊለቀኝ እንደወሰነ ሳልጠይቀው ተገደለ ይህን ጽሑፍ ያገኘ ነው ከተስፋ የገብራብ የጋዜጠኛው ማስታወሻ መጽሐፍ ላይ ነው